በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ በያላችሁበት የሰላም አምላክ የሰራዊት አምላክ ቅዱስ እግዚአብሔር ሁላችሁንም ይጠብቃችሁ፣ ሕይወታችሁን፣ ጊዜያችሁን፣ ኑሯችሁን ሁሉ ይባርክላችሁ በማለትም ከዚህ ቀጥዬ እንደተለመደው አንድ አባላችን ያቀረቡትን ጥያቄ ተገቢውን መጽሐፍ ቅዱሳዊ ማብራሪያ ስለሰጠንበት እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል። ሁለት ጥያቄ ያቀረቡ አባላችን ናቸው። አንደኛ፣ ንስሐ ለመግባት ወስኜ በአብይ ጾም ቅርታ ከአብይ ጾም ጋር እንዳይደራረብብኝ ማለትም ቀኖና ስቀበል የሚሰጠኝ ጾም አንድ ላይ ላለመጾም ስል ንስሐ ላለመቀበል ወሩን ፈጸምኩ። ንስሐ ሳልቀበል ወሩን ፈጸምኩኝ። ገና አሁን ከአንድ ወዳጅ እንደተነገረኝ ግን አሁን ለማለት ነው ከአንድ ወዳጅ እንደተነገረኝ ከሆነ ከትንሣኤ በኋላ ቀኖና ብቀበል ጾም አይሰጥም፣ ምክንያቱም 2 ወር አይጾምም። ይህ ነገር ቢብራራልኝ የንስሐ አባት ከደብሬ ውጭ መያዝ እችላለሁ ወይ? ሁለተኛው ጥያቄ ማለት ነው። አዎ፣ በዚህ በጾሙ ሰዓት በአብይ ጾም ንስሐ ለመቀበል ፈልገው በጾሙ ላይ ተደርቦ ንስሐ ወይም ቀኖና መግባት አይቻልም ስለተባሉ እንዳልወሰዱና አሁንም ደግሞ ይሄ ትንሣኤው ንስሐ የሚገባበት እንዳልሆነ ተነገረ ነው የሚሉት። አጠቃላይ ያው ስለ የንስሐ ቀኖና አፈጻጸም ነው የጠየቁን። የንስሐ ቀኖና መቼ መውሰድ እንዳለባቸው የጠየቁት ጥያቄ ነው አንደኛው ማለት ነው። ይህንን በሚመለከት ከበቂ በላይ ስለ ንስሐ ተከታታይ ትምህርትም ይሆን ብዙ ሰዎች ችግራቸውም ይሄ ስለሆነ አስፈላጊም ስለሆነ ደጋግመው ጠይቀውን በጣም እኛም ያለምንም መሰልቸትና ያለምንም ቸላ ማለት በጣም በብዛት አስተላልፈናል። ምክንያቱም የሰው ወይም ደግሞ የብዙ ክርስቲያኖች የዕለት ዕለት ችግር ይሄ ነውና ይህ የንስሐ ሕይወት የማይዳስሰው አማኝ ክርስቲያን የለም። ትልቁ የሕይወታችን መፍትሄ ንስሐ ነው። ንስሐ ነው ያስፈለገበትም ለዚህ ነው። ሁልጊዜ ሰው የኃጢአቱ መጠን ይለያይ እንጂ በኃጢአት ደዌ የማይለከፍ የማይታመም ሰው የለም። ደግሞ መቼስ ደዌ ያደረበት የታመመ ሰው ደግሞ ሕክምናናም መድኃኒት መፈለግ የግድ ስለሆነ ደግሞ የነፍሳችን ደዌ የምንድንበት አይነተኛውና ዋናው መፍትሄያችን አማራጫችን
የንስሐ ህይወት ስለሆነ ማለት ነው። የንስሐ ህይወት ስለዚህ ይህንን እግዚአብሔር ለመንፈስ ልጆቻቸው በማስተማር በመገሰጽ በመምከር የንስሐ ህይወት በመስጠት በብዙ ነገር ኃላፊነት ወስደው እንዲጠብቁን የነፍስ እረኛ አድርጎ የሾማቸው ካህናት ወይም የንስሐ አባቶቻችን ለእያንዳንዱ ጥፋታችን ለእያንዳንዱ ኃጢአታችን አስፈላጊ የሆነውን ንስሐ በቀኖና ቤተክርስቲያን ይሰጡናል። ቀኖናው በብዙ አይነት መታዘዝ ሊከናወን ይችላል። የጾም ይሆናል፣ ቀኖናው የጸሎት ይሆናል፣ የስግደት ይሆናል። አዎ ይህንንም ደግሞ የምናደርገው ወይም ገዳም ሄደን ለአንድ ሰባትም የቀኑን ብዛት ራሱ ለአንድ ሰባት ይሆናል፣ ለሁለት ሱባኤ ሊሆን ይችላል። በሱባኤ ስንገልጸው ማለት ነው። ከዚያም በላይ አያምጣውና አያምጣውና እንደው ዛሬ ላይ መቼስ አባቶቻችንም ቢሆኑ በእኛ ላይ ቀንበር ላለማክበድ እየተሳቀቁ እየፈሩ እሉንታ እየያዛቸው የሚሰጡን ቀኖና ከበደላችን ጋር የተመጣጠነ አይደለም። በእርግጠኝነት ከበደላችን፣ ከጥፋታችን፣ ከኃጢአታችን በየጊዜው ከምንሰራው መጥፎ ስራችን ጋር የተመጣጠነ አይደለም። የንስሐ ህይወት የሚሰጡ በጣም ትንሽ ነው ማለት ነው እንጂ በዚህ ምድር ላይ የቀረሽ የማይባል ኃጢአት የምንፈጽም ከክርስትና ውጭ የሆኑ የማያምኑ ሰዎች ብቻ አይደሉም፣ እኛም ነን የምንፈጽም። ስለዚህ ምንድን ነው በጊዜም ብዛት የሚወሰን ቀኖና ስላለ ከአንድ ሱባኤም ከሁለት ሱባኤም ከሶስት ሱባኤም ከዚያም በላይ ንስሐ የሚያስፈልገው በምድር ላይ እኮ ሰው በፈጸመው ወንጀልና ኃጢአት እድሜ ልኩን እስራት እስከ ሞት ቅጣት ድረስ ያስደርሰዋል። ይህም እኮ እግዚአብሔር ይምርህ ዘንድ እኮ ብሎ ሁሉን ጥለ ሁሉን ጠቅል በቃ ከደላ ከሞቀ ቤት ወጥተ ሄደ መንን እግዚአብሔር ይቅር ይል ዘንድ ይምርህ ዘንድ እኮ ሄደ በረሃ ውስጥ ግባ ተብሎ ብዙ ቅዱሳን እስከ ብቃት ደረጃ ቅዱስ ጻድቅ እስከ መባል የደረሱ አሉ ኃጢአት ምክንያት። አዎ የቅዱሳን ግርል በተጻፈባቸው የቤተ ክርስቲያን መጻሕፍት በመጽሐፈ መነኮሳት ውስጥ ያሉ የምናኔ ሰዎች በሆነ አጋጣሚ እግዚአብሔር ሊጠራቸው ፈልጎ በሰሩት ጥፋት ተጸጽተው ለንስሐ ሕይወት ብለው ፈጣሪ ከዚያ ነገር ነፃ ያወጣቸው ዘንድ ሂደው በዚያው ጥሪ ደርሷቸው እስከ መጨረሻው ድረስ ለእግዚአብሔር አገልጋይና ታማኙ ነው። በገዳማዊ ሕይወት በገርል በሰማዕትነት የታመኑ ቅዱሳን አሉ ማለት እና ምንድን ነው ጊዜውም ቢሆን የቀኖናው ጊዜ ሊበዛ ከዚህ እኛ እንደው የቀልድ ያህል መቼስ አባቶቻችንም ምን እናድርግ፣ የእኛንም የግል ህይወታችን፣ ማህበራዊ ጉዳያችን፣ የስራችን፣ የኑሯችን ውጥረት በማሰብ ትንሽ ነገር ናት እና ሁልጊዜ እኛ ይህን የቀኖና ንስሐ የምናስበው ቀለልም አድርገን እንዲህ ነውና በብዙ ነገር ሊገለጽ ይችላል ቀኖናው ለማለት ነው። ንስሐ የምንቀበልም መንገድ እንግዲህ በጾም ጊዜ ንስሐ በጾም ጊዜም ንስሐ መግባት አንችልም ብለን በጾም ባልሆነበት ጊዜም ንስሐ መግባት አንችልም እየተባለ አጥር ማብዛት ደግሞ ይሄ የስንፍና ምልክት ነው። ቀኖናውን ይታያል፣ ፍትሐ ነገሥቱ የሚለው ነገር ይታያል፣ የቀኖ የቤተ ክርስቲያን አንቀጸ ንስሐ የሚለው ይታያል። አባቶች ባቦ ሰጥ በልብ ወለድ መስጠት የለባቸውም ንስሐ ሕይወት መቸገር አለ። ምን አለ ሐጺን ለሐጺት
መቼስ በዚህ ምድር ላይ ያሉ ምሁራን እኮ ይህን ሁሉ ትውልድ በእውቀት የሚወልዱት እኮ ሁልጊዜ ሪሰርች እየሰሩ ነው። ሁልጊዜ መጻሕፍትን ያገለባብጣሉ። ሁልጊዜ ይወያያሉ። ከእውቀት ሳይርቁ ማለት ነው፣ ከምርምር ሳይርቁ። እኛም እኮ ቤተ ክርስቲያን አባቶች ስለ ቀኖናው በየጊዜው መነጋገር፣ ስለ ዶግማው፣ ስለ ስርዓቱ በየጊዜው መነጋገር አለብን። ያላወቁትን ጠይቆ መረዳት ደግሞ ኃጢአትም አይደለም እና በጾሙም ቢሆን የምንሰጣቸው ትልቁ የአንድ ተነሳ ይሄ ሰው ወይም ንስሐ የሚገባ ሰው ትልቁ የመጀመሪያው ነገር በፈጣሪ ዘንድ የሚወደደው ስለሰራው ኃጢአት ተጸጽቶ አቤቱ ጌታ ሆይ አበስኩ ገበርኩ። በልማድ ይላሉ እኮ እናቶቻችን፣ አበስኩ ገበርኩ ይላሉ። በደልኩኝ፣ ክፉ ስራ ሰራሁኝ፣ ኃጢአት ፈጸምኩ ብሎ ማመን ከልቡ ማለት ነው፣ ለማስመሰል እግዚአብሔርም እንደ ሰው ሰውኛ በዚህ በለመድ ነው ጠባይ ሰውን ስንሸነግንበት በነበረው አንደበት ሽንገላ ሳይሆን ከልብ አምኛለሁ ጌታ ሆይ ይሄ ኃጢአት እንደሆነም አውቄያለሁ፣ ሰርቼዋለሁ፣ ፈጽሜዋለሁ ብለን ከተጸጸትን ከዚያ በኋላ የኛ ብዙ ጾም ማብዛቱ ይህን ያህል ምንቸ በአብይ ጾም ምን አለ? በዚያው ጾም ላይም ፍጹም ሆነን ሊናቸ ስተን የጾም ስርዓቱ በሚፈቅደው መሰረት ከዚያም ኃጢአታችንን ጌታችን ኢየሱስ ክርስቶስም በተዋህደው ስጋው እየተራበ እየተጠማ 40 ቀን 40 ሌሊት ያን እንደጾመልን ሁለቱም እያሰብንም እየጸለይን በስግደቱም ዙሪያ በምጽዋቱም ዙሪያ በጸሎቱም ዙሪያ ከንስሐ ሕይወታችን ጋር አያይዘን እየተጸጸትን ከጾም ነው በቂያችንም። ምክንያቱም ምን አሷሸን እንደው ሰው ገፋ ቢል መቼስ አብዛኛው ሰው ማለት ነው ከ7 ሰዓት በላይ መቼም አይጾም። ባብይ ጾም እስከ 9 ሰዓት ብንጾምስ ተጨማሪ ስንት ሰዓት ጨመር? 3 ሰዓት፣ 2 ሰዓት፣ 6 ሰዓትም ሊበላ የሚችል ሰው ይኖራል። እንግዲህ ያውም የጤና ችግር ሳይኖርበት ጥሩ ጡንቻና ጉልበት ያለው ሰው ከዚህ አንጻር ከዚያም በላይ ይጾማለሁ ካለ ለዚህ ለንስሐው ለተቀበልነው ንስሐ ተጨማሪ ይሆናል። እንግዲህ ይሄ ካልሆነ በእርግጥም በአብዛኛው ጊዜ የንስሐ ቦታ የንስሐ የጾም ጊዜ እነዚህን ለዩ የመለየት ነው። ለቀኖናችን እንደፍጣ ነገስቱ እንግዲህ ከዚህ ከዘመነ ትንሣኤ ውጭ የሆኑ ሮብና ሮብ እየጾምንባቸው ሌሎቹን ቀናት በሳምንት ውስጥ ሮብና ሮብ ብቻ ጾመን ሌሎች የምንበላባቸው ሰዓት አሉ። እነሱ በጣም ምቹ ጊዜዎች ናቸው። ደግሞ ንስሐ እድሜ አይሰጥም፣ ኃጢአትም እድሜ አይሰጠው ኖር ነው። ለንስሐም ቀጠሮ አይያዝ፣ ቶሎ ብሎ መግባት ነው። ይሄ ዘመነ ትንሣኤ እንግዲህ በአባቶቻችን ስርዓትና ቀኖና በፍጹም 50 ቀን ማለት ነው። ከትንሣኤ ጀምሮ እስከ 50ኛው ቀን ሱባኤ በእርግጥም የደስታ እንግዲህ ከክርስቶስ መነሳት ከዚህ በላይ ለክርስቲያን ሌላ ደስታ የለውምና ይህንን ደስታችን በኃጢአት አይገለጽም፣ ባሰረሽ ምቾ አይገለጽም፣ አብዝቶ በመብላት በመጠጣት አይገለጽም። ከእግዚአብሔር መንገድ ከእግዚአብሔር ስርዓት በመውጣት አይገለጽም። እኛ ዛሬ እንደምናደርገው ማለት ነው። አሁን ዛሬ በየመጠጥ ቤቱ በየምግብ ቤቱ በየምናምኑ እንደፈለገን አሰረሽ ምጮ እግዚአብሔር ይፍታ ተብለን አንኛውን ሁሉን ነገር ለማድረግ የተፈቀደልን እስከሚመስል ሁሉም ለአፍ ለመናገር ሁሉ የሚከብደንን ኃጢአት የምንሰራበት ጊዜ አድርገን የምናስብ ብዙ ደካማ ህይወት ያለን ሰዎች ስላለን ይህ አይደለም የትንሣኤ ወቅት ትልቁ ነገር በትንሣኤ የደስታችን ማረጋገጫ እንዲያውም ቅዱስ ቁርባን ወደ ቤተ ክርስቲያን ሄዶ በዚህ በዘመነ ትንሣኤው የሚሰራውን ስርዓት መከታተል፣ መማር፣ ማወቅ። ከዚህም በላይ ደግሞ ችግር በበዛባት ዓለም እየኖርን ስንት ወገኖቻችን አጥተው ነጥተው የዕለት እንጀራ ሁሉ በቤታቸው የሌላቸው ስለሆኑ እነዚህን ከተረፈን የእኛን ወስደን የእኛን አስቀርተን የእኛን ከፍለን ሰጥተን አናቀምችም። እንዲሁም ባይሆን ከተረፈን ይተርፈናል ብለን ከምንገምተው እንዲሁ በየጸጋ መጠናችን ማለት ነው አብዝተን ተጨንቀን ሳይሆን ሁሉም ሰው መቼስ ከችግር ያለፈ ህይወት የለውም እና ይህን በማድረግ ነው እንግዲህ ትንሣኤው ደስታ የሚገለጸው ለማለት ነው።
ስለዚህ ባጭሩ ጥያቄያችን አሁን እንደተባለው በዚህ በትንሣኤ ሰሞን ንስሐ አይገባም፣ ንስሐ አይገባም። ይህንን በደንብ ይብራራ። ይህ ንስሐ ሕይወት እስከ መጨረሻው እስከ ሀምሳው ቀን የማይገባ ከሆነ እርስዎን ደግሞ ያጨናነቀዎት፣ እረፍት የነሳዎት፣ ያሳሰበዎት ጉዳይ ይኖራል። እርግጥም ነው ዛሬ የሰው ልጅ መቼ እንደሚጠራ መቼ ምን እንደሚመጣበት በምን እንደሚጠየቅ የማያውቅ ሰው በዚህም የስንፍናችን ቀን ማራዘም አስፈላጊ ስላልሆነ ለሁሉም ነገር ግን በውስጥ መስመር አገኙን፣ በውስጥ መስመር አገኝተው ያነጋግሩንና ተጨማሪውን እንደ ቤተ ክርስቲያን ቀኖና መሆን የሚገባውን ምክርና ትምህርት እንሰጥዎታለን። ሁለተኛው የንስሐ አባት ከደብሬ ውጭ መያዝ እችላለሁ ወይ? ይችላሉ። ትልቁ መስፈርት በካህናት በኩል ወይም የንስሐ አባት በመያዝ ረገድ መጠንቀቅ ያለብን ነገ የአባቶችንም ክብር እንዳናስነቅፍ እኛም በሐሜት እንዳንጎዳ። መቼስ ማንኛውም ነገር ምግብም ሳይቀር ይስማማኛል ይጥመኛል ተብሎ ተመርጦ ነው የሚበላል። አባትነትንም ቢሆን አጥንቶ ይህኒህ አባት በተለይ በአቋቋማቸው በመልካቸው አይደለም፣ በዝናቸው በስማቸው አይደለም፣ በእውቀታቸው በትምህርታቸው ያነጹኛል ብሎ ይማጥራል። ምን ያህል አቅም አለ? አዎ ምን ያህል አቅም አላቸው? ምን ያህል እኔን እንደ ኃላፊነት ወስዶ ይከታተሉኛል? ነገ ሌላ የሚያዳግም ነገር ውስጥ ላለመግባት ትክክለኛ ማለትም እኒህን አባት የሚመዘኑበት ትልቁና የመጀመሪያው ሃይማኖት፣ በምንም ነቀፌታ የሌለባቸው በሃይማኖት በስነ ምግባር። ሰውንን እንደክማለን መችስ የምናቀባቸው ነገር እንዲህ ዝም ብለን አሜዳ ተነስተንም ሳናረጋግጥ የምናማቸው አባቶቻችን መከራ ስቃያቸው የምናበላቸው ዛሬ ዓለሙ ላይ እየተዘራ እንክርዳዱ ሰይጣን የዘራው አንዱ እንክርዳድ መንፈሳውያን ክርስቲያኖች መንፈሳውያን አባቶች ከንስሐ አባቶቻቸው ጋር ሁሉ ተማምነው እንዳይኖሩ የሚያደርግ በተለያየ ምክንያት ስማቸውን እንድንመነዝር፣ ሌላ ቀርቶ በቤተሰብ እናት ወይ የንስሐ አባት ወይ አባት አንደኛው የንስሐ አባቱን ፍቅር ኑሮት አክብሮ ወዶ የሚኖር ቢሆን ሌላው ደግሞ ያለመቀበል አለ። ቄሶች እንዲህ ናቸው፣ መነኮሳት እንዲህ ናቸው እያለ የሚያጣጥም። ስለዚህ በምግባርም ቢሆን እንዲህ ናቸው እንዲህ ብሎ ነገ አብረን ከሐሜተኞቹ ጎን ላለመሰለፍ አሁኑን ንጹህ በእኔ ዘንድ በቂ አባቴ ናቸው ብለን አሁን ይህ የምንለው የራሳችን ድክመት፣ የራሳችን ኃጢአተኝነት፣ የራሳችን ፈተና ነገ ለማራቅ እንድንችል ይህን ሁሉ ጥንቃቄ ከአባት ላይ ወስደን ንስሐ አባት መያዝ ስላለብን ነው ማለት ነው። እና ከደብሩ ውጭ የሆናቸው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት፣ በቤተክርስቲያን አገልግሎት በልዩ ልዩ ምክንያት ሊሆን ይችላል። ቤተክርስቲያን ዛሬ የቤተክርስቲያኗ የአገልግሎት መስክ ሰፍቶ መንፈሳዊ አስተዳደሯ ማህበራዊ ጉዳዩ ሰፍቶ የቤተ ክርስቲያን ካህናት ክህነቱን ያላቸው አባት መሆን ያውም ትልቅ ትምህርት እያስተማሩ በቢሮ ደረጃ ከላይኛው ከቤተ ክህነቱ አስተዳደር ከፓትርያርኩ ጳጳሳት ካሉበት መዋቅር ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ ያሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ሆነው የሚያገለግሉ ሰዎች ከሆኑ ሌላ ነገር ምንም መስፈርት የለውም። ከኔ አጥቢያ ናቸው። እዚያው አጥቢያችን አጋጣሚ እኒህ የመረጥናቸው አባት ቢገኙ እኛ ያለንበት ደብረ ወኬ ከሌለም በአንዲት ቤተ ክርስቲያን ቀኖናና በአንዲት ቤተ ክርስቲያን አስተዳደር ውስጥ ስር ስላሉ እዚህ ያለንበት ደብረው አገልግሎት መንፈሳዊ አገልግሎት እንድናገኝ እኛ ንስሐ አባት ያደረግናቸው አባት መጥተው ያስመዘግቡናል። በንስሐ አባት መዝገብ ላይ መጥተው ይፈርማሉ። ስለዚህ እኒህ አባት የት እንደሚሰሩ ይታወቃል።
የት እንደሚሰሩ ጠቅላይ ቤተ ክህነት ጽህፈት ቤት ነው፣ ሀገረ ስብከት ጽህፈት ቤት የሚባል አለ፣ ወረዳ ቤተ ክህነት ጽህፈት ቤት ነው፣ ደብሩ ላይ ጽህፈት ቤት ነው የሚሰሩት፣ ወይ ውስጥ ቀዳሽ ናቸው። ብቻ የክህነቱ መስፈርት ያሟሉ አባት ከሆኑ የትኛውን ቦታ ይያዛል። በእርግጥ እንግዲህ አሜሪካን ሆኖ ኢትዮጵያ መያዝ ወይም አውሮፓ ሆኖ ወይም እስያ ሆኖ እኒህ ነገሮች እንግዲህ የቤተ ክርስቲያን አምልኮት የቤተ ክርስቲያን በቤተ ክርስቲያን ውስጥ ይቅርታና ስርዓት አምልኮት ለመፈጸም አባቶች ንስ አባት የምናደርግበት እድል ስለማይኖረን ባለንበት ክፍለ ዓለም እነዚያ በርቀት ነው። እኛ ግን እዚህ ለምሳሌ ብንወስድ አዲስ አበባ መዲናችን ውስጥ በጣም ብዙ አብያተ ክርስቲያናት አሉ፣ እግዚአብሔር ይመስገን። ስለዚህ የግድ እዚያው ደብር ላይ ማለት አይቻልም። ዛሬ በመንደር በሰፈር በተለያየ ባሉ የከተማ እድገት ሰው አብሮ ለመኖር ከ4 ኪሎ ወይም ከመሀል ከተማ ተነስቶ ሌላ ቦታ ሄዷል። የቀድሞ ንስሐ አባቶቹን እዚሁ ያሉበት ቤተ ክርስቲያን ላይ ይዘውም ይቀጥሉ አለ። ይሄም ብዙ ችግር አይደለም፣ ብቻ ለአገልግሎት ለእኛ የማይመች ነገር እንዳይፈጥርብን መጠንቀቅ እንጂ ከቤተ ክርስቲያን ስርዓትና አስተዳደር ጋር ሊጣላ የሚችል አንዳችም ነገር የለ። እኔ ግን የምለው እንዲህ አይነት ከንስሐ ሕይወት ጋር የመንፈሳዊ አባቶቻችን አብረን ከመኖር ጋር ምን ማድረግ እንዳለብን ለእያንዳንዳችሁ ተጨማሪ ምክር ይሰጣችሁ ዘንድ ሁሌ የምንመክረው ነገር ነው። ሁልጊዜ የምናገረው ነገር ነኝ። አጽንኦት ሰጥቼ እያገኛችሁን እኛ ሰለችን ካላልንን ዝም ብሎ ተቀምጣችሁ ባላችሁበት ቦታ በእግዚአብሔር ፈቃድ ይሄ ሁሉ ትምህርት ምክር እየደረሳችሁ እናንተ ደግሞ አንዳንዶቻችሁም ምናልባት ተመልሳችሁም ይህንን በጠየቃችሁ ጥያቄ የተሰጠውን መልስ እንኳን ሁሉ የማታዩ ሰዎች እንደምትኖሩ ሁሉ እጠራጠራለሁ። በምን ስላረጋግጥ እችላለሁ? ይህን ጠይቄ የተረዳው እኔ ነኝ ወይም እግዚአብሔር ይስጥልኝ፣ እግዚአብሔር ይመስገን፣ መልሱ አግኝቼዋለሁ ብሎ መልስ ምንድን ነው ያለ ግብረ መልሱ ያለዚያም ደግሞ ተጨማሪም አለ ብሎ እንዲህ ብሎ እኛ ጋር በግብረ መልሱ ሲገናኝ ያ ሰው ትክክለኛ ተጠቅሞበታል፣ ሌላም ሰው አይቼዋለሁ ሲል ነው። እና በዚህ መሰረት እንድትረዱት ነው። ሁሉም ነገር ለበጎ ስለሆነ እግዚአብሔር ይህንን መንፈሳዊ ምኞታችሁንና ጭንቀታችሁን ሁሉ እሱ በቸርነቱ ከእናንተ ጋር ሆኖ ችግሩን እና ፈተናውን ሁሉ ያርቅላችሁ ዘንድ የእሱ ቅዱስ ፈቃድ ይሁን። አሜን።